ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን? እግዚአብሔር ይመስገን። ዛሬ ደግሞ መተናል። ዛሬ ደግሞ ትንሽ ነገር ይዤላችሁ የመጣሁት ኦልሬዲ ትንሽ የማይባል ምክንያቱም ለሁላችንም ለጤናችን የሚጠቅመናል ብዬ ያሰብኩትን ነገር ነው ያመጣሁት። ምክንያቱም ኦልሬዲ አንድ ጓደኛ ኦልሬዲ ሼር አድርጋኝ ሳየው ኦፍኮርስ ይህንን ነገር ደግሞ ከእናንተ ጋር ሼር ባደርገው ሞር ለብዙ ሰው ይጠቅማል ብዬ ስላሰብኩ ነው ያመጣሁት። እና ሁላችንም በብዛት በአሁኑ ሰዓት ማናችንም ቢሆን ሁላችንም ስልክ አለን፣ ሞባይል፣ ሁሉም ሞባይላችን ላይ እንጠቀማለን። ወይ ጌም ልንጫወት ይችላል፣ ወይ ስራ ልንሰራ እንችላለን። ብዙ ረዥም ሰዓቶችን ልናሳልፍ እንችላለን። ግን ኦልሬዲ ብዙውን ጊዜ እንደዚህ ስልካችን ላይ በምናሳልፍ ጊዜ ምን አይነት ሳይድ ኢፌክቶች እንዳሉን ብዙውን ጊዜ ወይ ላንረዳው እንችላለን፣ ወይም ብናቀውም አንዳንዴ ወይ ላናስተውለው እንችላለን። እኔ አሁን ከዚህ በፊት አይዲያው አልነበረኝም እንደዚህ ስጠቀም ወይም ስልክም እንደዚህ አንገቴ እንደፍቼ ምናምን ሊሆን ይችላል። ግን በጣም ሳይድ ኢፌክት እንዳለው ነው ኦልሬዲ ከተላከልኝ ቪዲዮ ካየሁት እና ዶክተሩ ሲናገሩ ከሰማሁት ማለት ነው። ምክንያቱም ሁሌ አንገታችንን አቀርቅረን በምንቀመጥበት ጊዜ እና በስልካችን ላይ በምናሳልፍበት ጊዜ ማለት ነው፣ ይሄ የአንገታችን አጥንት እዚህ ጋር የጀርባ አጥንታችን አንገታችን ጋር ያለው ማለት ነው እንደ መወጠር የማለት ባህሪ ይኖረዋል ማለት ነው። ምክንያቱም ጭንቅላታችን ይከብደዋል። ጭንቅላታችን በሚከብደው ሰዓት የዚህ የጀርባችን አጥንት ላይ እንደዚህ ስፓይኑ ላይ ምናምን ሳይድ ኢፌክት የማድረግ ነገር ይኖረዋል ማለት ነው። ስለዚህ እንደዚህ ባልን ቀጥ ባልን ጊዜ ይሄ ማለት ላይክ 0 ዲግሪ ላይ ነው። እንደዚህ ባደርግን ቁጥር ደግሞ 15 ዲግሪ ነው። እንደዚህ ዝቅ ባለ ቁጥር 30 45 እንዲሁም 60 ዲግሪ ድረስ የዝቅ የማለት አንገታችንን የመድፋት ወይም የማቀርቀር ባህሪ ይኖረናል። ምክንያቱም ስንጠቀም አንዳንዴ ወይም በጣም ደግሞ ኢንተረስትድ ሆነን በጣም ጊዜያችንን ረጅም ሰዓት ወይ ድራማ ልናይ እንችላለን ስልኮቻችን ላይ ወይም ብዙ በቀን እንደሚባለው ሰርች እንደተደረገው ሲሆን በሰርች እንደተደረገው ከሁለት ሰዓት እስከ አራት ሰዓት ያክል ስልካችን ላይ አቀርቅረን እንደምንቆይ ነው ኦልሬዲ ሰርች ያደረጉት ሰዎች እንደተናገሩት ማለት ነው። ስለዚህ ይህ ማለት በጣም ለጤናችን ለአንገታችን ላይ ላለው አጥንት በጣም ሳይድ ኢፌክት አለው ማለት ነው። ስለዚህ ሁላችንም ልንጠነቀቅ ይገባናል። ከዚህ የተነሳ አንገታችን እዚህ ጋር ምክንያቱም ሁሌ አንገታችን በተጫነው ቁጥር ምክንያቱም ጭንቅላታችን ይከብዷል። ኦፍ ኮርስ እንደዚህ ያው ስናየው እንትን ነው እንጂ ይከብዳል። ምክንያቱም አሁን እንደሚለው ኦልሬዲ ከዶክተሩ ሲናገሩ እንደሰማው እንደዚህ 15 ዲግሪ ሲሆን ወደ 12 ኪሎ ምናምን ያህል ጭንቀትን በጡንቻዎቻችን ላይ እና በጀርቦቻችን ላይ እንትን እንላለን ማለት ነው። ጀስት ትንሹ ማለት ነው ይሄ 15 ዲግሪ ላይ ሲሆን ማለት ነው። በጣም ዝቅ ሲል 30 ዲግሪ ደግሞ እስከ 18 ያክል ኪሎ የሚያክል 18 ነጥብ ምናምን የሚያክል ደግሞ ድጋሚ በጭንቅላታችን ላይ በአንገታችን ላይ ጭንቀትን እየፈጠርንበት ነው፣ ክብደትን እያስቀመጥንበት ነው ማለት ነው። በጡንቾቻችን ላይ እንዲሁም በነርቮቻችን ላይ ጭንቀትን እንፈጥርበታለን ማለት ነው። ያ የነዚህ ሁሉ ዝቅ ባለን ቁጥር ኦልሬዲ ግሩና ኪሎ እየጨመረ ይመጣ ማለት ነው። በጣም ዝቅ ስንል ደግሞ ወደ 27 ኪሎ ያክል የሚያክል ጭንቀትን በጀርባችን ላይ በአንገቶቻችን ባሉት ነገሮች ላይ ጭንቀቶችን እንፈጥርባቸዋለን ማለት ነው። ስለዚህ እነዚህ ደግሞ ማለት ነው እንደዚህ ረጅም ሰዓት ሁሌ የምናሳልፍ ከሆነ ማለት ነው ሁሌ የምናሳልፍ የራስ ምታት እንዲሁም በአይኖቻችን የጀርባችን ላይ እዚህ ጭንቅላታችን ላይ ህመም እንዲሁም በትከሻችን ላይ እዚህ ጀርባችን ላይ የህመም ስሜት ይሰማናል። እንዲሁም በደረቶቻችን ላይ እንዲሁም ደግሞ እጃችን እንደዚህ ትከሻችን አንዳንዴ ወይ የመሸማቀቅ ወይም የመቆንጠጥን ባህሪ ይሰሙናል። እነዚህ አይነት ስሜቶች ይሰሙናል ምክንያቱም ረጅም ጊዜ ከማሳለፋችን የተነሳ ማለት ነው። እና በተቻለን መጠን ስልኮቻችንም ሆነ ወይም ላፕቶፕ ላይም ሊሆን ይችላል ጊዜያችንን ስናሳልፍ ወይም በተቻለ መጠን ቀጥ ባለ በራሳችን ትይዩ በቀጥታ ልክ በአይናችን ትይዩ ሆነን ለማየት እንሞክራለን ማለት ነው። ምክንያቱም ይሄ ፖስቸራችን ቀጥ ማለት አለበት። ረዥም ሰዓት ሁሌ በምናረግበት ጊዜ
ላልተፈለገ ለመጥፎ በሽታ ልንዳረግ እንችላለን፣ ወይ የዲስክም የተለያየ ነገርም። ምክንያቱም የዚህ ስሜት በዚህ በኩል ያሉት የነርቮች ስሜት ለሌሎቹ እንትን የማስተላለፍ ባህሪ ስለሚኖራቸው በጣም መጠንቀቅ እንዳለብን ነው ኦልሬዲ ዶክተሩ ሲናገሩ ከሰማሁት አንጻር እኔም ደግሞ ላካፍላችሁ ብዬ ነው። እና ለጥንቶቻችንም እንዳልኳችሁ በዚህ ባሉት ጥንቶቻችን ለአጥንታችን እንዲሁም አጥንቶቻችን ምክንያቱም በጣም እንደዚህ በምንሆንበት ሰዓት የማፋጨት ባህሪ ሊኖራቸው ይችላል። ስለዚህ መጀመሪያ መጠንቀቅ አለብን ሐኪም ጋር ከመሄዳችን በፊት ምናምን ለራሳችን እንደዚህ አይነት ነገሮች እንትን ስንል በጣም መጠንቀቅ አለብን። ምክንያቱም አሁን ሁላችንም የምናደርገው ነገር ስለሆነ ነው። ልጆቻችንም እኛም ወንድሞቻችን እህቶቻችን ማናችንም ሰው ብዙውን ጊዜ አሁን ከምናሳልፈው በስልኮቻችን ላይ የምናየውም ስልኮቻችን ላይ ነው። ስለዚህ አቴንሽን አንፈጥርም ኦልሬዲ ቀጥ ብለን ለማየት። እኔ አሁን በበኩሌ ኦፍ ኮርስ ይህንን ነገር ከማየቴ በፊት እንደዚህ አይነቱ እንትኑ የለኝም ጭንቅላቴ ውስጥ። ግን አሁን ይህንን ስሰማ ግን ምን ያህል እንትን እንደሚል ነው ሳይድ ኢፌክት እንዳለው ነው የተረዳሁት። እና እኔም ደግሞ ለእናንተ ይጠቅማቸዋል ብዬ ስላሰብኩ ነው። በዚህም ሳይሆን ኦልሬዲ ስልካችን ላይ ምንም ሳይሆን ላፕቶፕ ላይም ሊሆን ይችላል ኖርማሊ በአጠቃላይ ስንቀመጥም ስንሄድም ፖስቸራችን ቀጥ ባለ የሰውነታችን አቋም ቀጥ ባለ እንትን ቢሆን ይመረጣል። እና አስቡት አሁን ልጆቻችንም እንደዚህ በረጅም ጊዜ አሁን ለቲንሾቹም ወይ ለጌም ወይ ለአሻንጉሊት ካርቱን ፊልም እንዲዎቹ እንዲያዩ እንሰጣቸዋለን ምናምን ነገር። ስለዚህ ልንጠነቀቅላቸው ይገባል። ኢቭን አሁን ረጅም ሰዓትን የምናይ ከሆነ ራሱ ቢያንስ የተወሰነ ሰዓት እረፍት ወስደን ደግሞ አንገታችንን እንደዚህ እያደረግን ስትራች ማድረግ ጥሩ ነው፣ ይጠቅማል። ዶክተሩ እንደተናገሩት ማለት ነው። እንደዚህ አድርገን አንገታችንን ቢያንስ 10 ሰከንድ የሚያክል አድርገን አንገታችንን ስትራች ማድረግ እንችላለን ማለት ነው። ለሚቀጥለው እንደዚህ ተጠንቅቀን ቀጥ ባለ እንትን ብንጠቀም ይመርጣል ማለት ነው። ምክንያቱም ጭንቅላታችን እኛ እንደምናየው ለእኛ ኦሬዲ ለራሳችን ስንሸከመው ቀላል ሊሆን ይችላል፣ ግን ኦሬዲ ክብደት አለው። ኦሬዲ ይሄ ክብደት ሲኖረው ደግሞ ለአንገቶቻችን እንዳልኳችሁ ክብደት ስለሚጨምርባቸው አንገታችንንና ደም ስሮቻችንንም እንዲሁም የተለያዩ አጥንቶቻችንን እንደዚህ ዲስክ ያሉበትን ጭንቀት በጣም እንፈጥርባቸዋለን። ማለት የሆነ ነገር ክብደት ሲጫነው ከአቅማቸው በላይ ስለሚሆን ማለት ነው። ስለዚህ ይህንን ልላችሁ ነው ዛሬ የመጣሁት። ይጠቅማቸዋል ብዬ አስባለሁ። ለሁላችሁም እንዲሁም ለጓደኞቻችሁ ሼር በማድረግ ከወደዳችሁት ማለት ነው፣ በአካልም ስታገኟቸው ያላችሁን ኤክስፒሪየንስ በመናገር ሌሎች ወንድሞቻችሁን ጓደኞቻችሁን መታደግ ትችላላችሁ ማለት ነው። እኔም ካገኘሁት ያክል ላካፍላችሁ ብዬ ነው የመጣሁት። እንዲሁም ደግሞ ለእናንተ ይጠቅማሉ የምለውን ይበጃችኋል የምለውን እንዲሁም እኔም ከማውቃቸው አንዳንድ ከምጠቀማቸው ነገሮችም ደግሞ ሼር እንደማደርጋችሁ በሚቀጥለው ቪዲዮ ተስፋ አደርጋለሁ። ስላዳመጣችሁ በጣም አመሰግናለሁ። መልካም ሁሉ እመኝላችኋለሁ። ፒስ ባይ።